የመምህራን ደሞዝና ጥቅማ ጥቅም ጥያቄዎች ፈጣን ምላሽ ይሰጣቸው። የመምህራን መኖሪያ ቤት ቦታ ደንብ ይከበርልን። ግድያና ማፈናቀል ይቁም ይቁም ይቁም። ሀገር ጥራት ባለው ትምህርት ትገነባለች። ሀገር ጥራት ባለው ትምህርት ትገነባለች። መምህር ይበልጣል ዮሴፍ እባላለሁ። የስፖርት ሳይንስ መምህር ነኝ ሃይስኩል ላይ። ዋና ዓላማው ያው የመምህራን የተለያዩ ጥቅማ ጥቅሞች እንዲከበሩ እና የመምህርነት ሙያ የሙያዎች ሁሉ የበላይና ቁንጮ እስከሆነ ድረስ እና ሌሎችንም ሙያዎች የሚፈጥር ይሄ መምህርነት ሙያ ነው። ዶክተሩን፣ ፕሮፌሰሩን፣ መሀንዲሱንም፣ ሹፌሩን ሁሉንም ሙያዎች የሚፈጥር የመምህርነት ሙያ ስለሆነ ልዩ ትኩረት እንዲሰጠው ነው እና መንግስት እየሰጠው አይደለም በሚል የሰላማዊ ሰልፍ በመላ ክልል በክልላችን እንደ ክልሉ መምህራን ማህበር አቋም የተያዘው ነው። ሙያዊ ስነ ምግባርን በተላበሰ መልኩ ነው ሰላማዊ ሰልፉን እያካሄድን ያለ። ስለዚህ መንግስት ይህንን ሰላማዊ ሰልፍና ቅራኔያችንን ተረድቶ ምላሽ እንደሚሰጠን ያው ተስፋ እናደርጋለን። እንደ አጠቃላይ ማስተላለፍ የምፈልገው ለክልሉ ብሎም ለትምህርት ሚኒስቴር ለፌዴራል መንግስት ማስተላለፈው መልእክት ምንድን ነው? ሙያችን በቃ ይከበር። የሙያዎች ሁሉ ቁንጮ ነው ሙያ። መምህርነት ሙያ የሙያዎች ሁሉ እናት ወይም አባት። እንደኛ ወረዳ ያው ብዙ ጥያቄዎችን መምህራን እያቀረቡ ከየት ይሁን ጉድለቱ አይታወቅም። ነገር ግን ፍጻሜ አይታይባቸውም። አሁን ሲጠቀስ እንደተቆየው በመፈክሩም አለ የመምህራን የመኖሪያ ቤት ጥቅማ ጥቅም አልተከበረም። በሌሎች ሌላ ዙሪያ ወረዳዎች ለሁሉም ተሰጥቶ እያለ የእኛ ግን 30% ነው ይህን ያህል ነው እየተባለ አስተዳድራዊ ሁኔታ ይኑር አይኑር እኛ አናውቅም። እስካሁን ግን ምንም የተሰራ ስራ የለም። መምህራንን እረዳለሁ ካለ መንግስት እንደኛ ወረዳ ምንድን ነው ሊረዳ የማይችል? እስካሁንስ ምን ተይዟል? አሁን እኛ እያደረ የኑሮ ውድነት እየጨመረ ነው። ከ250 ወደ 300 ብር እየገባ ቆርቆሮ ባለበት ሰዓት መንግስት ቢረዳንም እኮ እንደኛ ወረዳ ላይ የታፈነ ስለሆነ መስራት አልቻልንም። አሁንም ለመሆኑ ግን መምህር ላቡን ተባርጎ ሲሰራ ለሀገር መንግስት ዙሮ የማየው ለምንድን ነው? በእርግጥ በአንድ ሀገር ላይ የሚኖሩ ዜጎች በእውቀት በአመለካከትና በክህሎት የዳበሩ ሆኖ የሚቀረጹት በማን ኃይል ነው? በመምህሩ ነው። ነገር ግን መንግስት ያላበላትን ላም ማለብ ይፈልጋል። የመምህሩ ደሞዝ እስካሁን ጆሮ ያልተሰጠው ለምንድን ነው? ጥቅማ ጥቅሙስ ለምንድን ነው? ለየት አድርጌ ደንበጫ ወረዳ ላይ የሚመጣው ደግሞ መምህራን ተምረው ዲግሪያቸውን ጨርሰው በሚጠይቁት ሰላማዊ ጥያቄ ከሙስና እየጸዳ መልስ የማይሰጣቸው ለምንድን ነው? ይህ በእለት መልስ ሊሰጠን ይገባል። ስሜ ሰማይ ጋሻው ይባላል። የደንበጫ ወረዳ መምህራን ማህበር ዋና ጸሐፊ ነኝ። የዛሬው ሰላማዊ ሰልፍ ዋና ዓላማ የመምህራን ጥቅማ ጥቅም ለማስከበር የሚደረግ የመብት ጥያቄ ነው። መምህራን ከሙያው አኳያ ካለው የኑሮ ውድነት ሁኔታ ተመጣጣኝ የሆነ ጥቅም እያገኙ አይደለም። በዚህም ከሌላው ማህበረሰብ በታች ማህበራዊ ሞራሊም በማህበራዊ አገልግሎትና ጫና እየደረሰብን ነው። ይህንን መንግስት ትኩረት ሰጥቶ የመምህሩን ጥቅማ ጥቅም እንዲያስተካክል በክልልም በፌዴራልም ደረጃ የተጠየቁ ጥያቄዎች አሉ። እነዚህ ጥያቄዎች አልመልስ ስላለ መንግስት ትኩረት ሰጥቶ ጥያቄዎቻችን እንዲመልስ አላማ አድርገን ነው ሰላማዊ ሰልፉን ያካሄድነው። ጥያቄዎች መልሶልናል ብለን ተስፋ እናደርጋለን። ምናልባት ግን ሳይመለሱ ቢቀሩ መምህሩ መዋቅር አለው በወረዳ ደረጃ ከትምህርት ቤት ጀምሮ መሰረታዊ መምህራን ማህበር አለ። በወረዳ ደረጃ የወረዳ መምህራን ማህበር አለ፣ የዞን ከዛም የክልል ከዛም የፌዴራል ኢመማ የሚባል መዋቅር አለ። በዚህ መዋቅር መሰረት ህጋዊ ጥያቄዎችን በህጋዊ መልኩ ለማስፈጸም እንቀጥላለን። ይሄ የመጀመሪያው ስቴፕ ነው። በቀጣይ ደግሞ የክልሉ መምህራን ማህበር አስቸኳይ ጉባኤ ይጠራል። በዚህ አስቸኳይ ጉባኤ ጠቅላላ የምክር ቤት አባላት የሚወስነው ውሳኔ ይኖራል። ያንን ውሳኔ እንግዲህ በትዕግስት መጠበቅ ነው። ግን ያ ከመሆኑ በፊት የክልሉም ይሁን የፌዴራል መንግስት ፈጣን ምላሽ ይሰጣል ብለን ተስፋ እናደርጋለን። የተማሪዎቻችንንም ሁኔታ ግምት ውስጥ በማስገባት ነው እኛ ሰላማዊ ሰልፍ የጠራ ነው። ሳይማር ያስተማርንን ማህበረሰብ እና እኛን አምነው
የመጡ ተማሪዎች በስነ ልቦናም ሆነ በአጠቃላይ ሁለንተናዊ እንቅስቃሴ እንዳንጎዳ በሰላማዊ መንገድ ድምጻችንን ለማሰማት ነው እንጂ መምህር ሲባል ሁሉ ነገር ነው። ተማሪው በእጁ ነው፣ ማህበረሰቡም በእጁ ነው። በተማሪው በኩል ስለሚያገኘው ስለዚህ ተማሪ ጎዳል ማለት ማህበረሰቡን ጎዳልን፣ ማህበረሰቡ ጎዳል ማለት ሀገርን ጎዳል። የሀገር ጉዳይ ከማንም በላይ መምህሩ ያሳስባል። ለዚህም ነው እስካሁን ድረስ በትግስት የመብት ጥያቄ ሳያነሳ የቆየ። ነገር ግን መንግስት ሙያዎችን እንኳን ተመሳሳይ የትምህርት ደረጃና ያላቸውን ሙያዎች ክፍያ በመለያየት እንደገና እኛ ሰው ፈጣሪ የሆነውን የመምህርነት ሙያ እያዳከመ ከጊዜ ወደ ጊዜ አሁን ባለበት ማህበራዊ አገልግሎት ደረጃ ላይ ደርሷል። ስለዚህ ለተማሪዎቻችን እናስባለን። ተማሪዎቻችንን ማህበሮቻችንን በማይጎዳ መልኩ ትግላችንን እናስቀጥላለን። መምህራን በትግስት የመዋቅሩን ጥያቄ እና የመዋቅሩን ጥሪ እየጠበቁ መብቶቻቸውን ለማስከበር ጥረት ቢያደርጉ ጥሩ ነው ብዬ አስባለሁ። መዋቅሩ ጉዳዩን ይዞ እየተንቀሳቀሰ ስለሆነ እንደ ከዚህ ቀደሙ ችላ ያለው ነገር የለም። ስለዚህ ቀጣይ የሚያደርገውን እንትን ቢጠብቅ ጥሩ ነው ብዬ አስባለሁ።